አቶ ሎቤ ቶሎ እንሂድ፣ ቀድሜ መድረስ ፈልጋል። ቆይ ተረጋጊ እንጂ ምንድን ነው? ቆይ እንደዚህ እያረገሽ ያለ? ቆይ ከዚህ ነው ቀድሜ መገኘት ፈልጋለሁ ማ እያለች ታወራለች። ምንድን ነው ከሱ ለሷ ማሰብ አልፈልግም ስትያ ነበር እንዴ? ውይ ባሪስ ምን ይሰራ እያለች እንደዚህ ታወራለች። መኪናውን እንዳየችው ሹፌሩ ወዲያውኑ ካቆመ በኋላ ከመኪና ወርዶ እንዴት አመሻችሁ አዱ አቶ ባሪስ ነው የላክልሽ እንኪ እያለ ይሰጣታል። ወዲያውኑ ምንድን ነው እያለች ታወራለች። እኔ ምንም አውቀው ነገር የለም። እሺ አመሰግናለሁ፣ መሄድ ትችላለህ። እሺ ደህና አምሹ እያለ ይናገርና ሰውዬው ወዲያውኑ ዞር ማለት ጀምራል። ኬምሬ ክፈቹና አንብቢው እንጂ ምን እንደሆነ ነ ባክሽቴ፣ መጥፎ ነገር ነው የሚሆነው። ቀኔ እንዲያበላሹ አልፈልገም፣ ደሴ እንዲያጨልሙ አልፈልገም። ስንመለስ በቃ ስንመለስ ማየ እያለች ትነግራት ጀመር። እሺ በሩ ልዝገው እያለች ተዘጋና ተያይዘው ወደ አቶ ሳሚ የቀነበት ስነ ስርዓት ያመሩ ጀመር። ባሪስም ቀጥ ብሎ መኪናውን እየነዳ ወዲያውኑ ወደ ሲማይ ቤት ያመራ ጀመር። ወዲያውኑ አቁሞ አቁሞ እዚህ ጋር አዎ እያለ ይነግረዋል። ያቆማል። በቃ እዚኛው ፎቅ ነው የገባችው? አዎ እዚኛው ነው እያለ ይነግረዋል። የትኛው ፎቅ እንደሆነ ግን አላውቅም። እሺ ችግር የለም፣ አንተ ፈቅ ብለህ ጠብቀኝ፣ ግን እንዳትረቅ፣ ስወጣ እደውልልሃለሁ። እሺ ጌቴ እያለ ያወራል። ባሪስ ይወርድና ቀጥ ብሎ ወዲያውኑ ወዲያ መኪናው ከወጣ በኋላ ወደ ፎቁ ላይ መውጣት ይጀምራል። ፎቁን አንጋጦ ወደ ላይ ካየ በኋላ ግራ እየተጋባ ወደ ላይ መውጣት ይጀምራል። በሩ ክፍት ነው። በሌላ በኩል ሲማይ ደግሞ ልብሷን እየተኮሰች ነው ያለችው፣ ፊልም እያየች። ወዲያውኑ ወደ ላይ እንደዚህ ይወጣል። ባሪስ ደረጃዎቹን ያህል ግራ እየተጋባ ቤቱ የት ሊሆን ይችላል እያለ እያሰበ ነው ያለው። በሩን ወዲያውኑ እላይኛው ወጥቶ ያንኳኳል። ሲማይ እንደሰማች ትደነግጣለች፣ ምክንያቱም ቤቷን ማንም ሰው እንደማያውቅ እርግጠኛ ነበረች። ወዲያውኑ ቲቪውን ታጥፋለች። ካጠፋችን በኋላ ቆም ትላለች ወደ በሩ። ባሪስ በሌላ በኩል ደግሞ እንደዚሁ ግራ ተጋብቶ እያለ ማን ነው አከፍትልኝም እያለ እያሰበ ነው ያለው። በበር ቀዳዳ ደግሞ እንደዚሁ አፍጥጣ ባሪስን ታያለች። ሲማይ ግራ ትጋባለች። እሱ ይሆናል ብላ አላሰበችም ነበር። ተሳስቻለሁ በቃ ብሎ ልክ ሊሄድ ሲል ወዲያውኑ በሩ ይከፈት ጀመር። እንደዚሁ ሲከፈትለት የትኛው እንደ ፎቅ ላይ እንዳለሽ እርግጠኛ ነበርኩም። ዱኬን ተከትል አገኘ ማለት ነው? አይ የትኛው በር እርግጠኛ እንደሆን እንኳ አላወቅኩም። ዝም ብዬ ነበር ያንኳኳም። ከታች ወርጄ እንዲሁም ከታች ወደ ላይ ያንኳኳ ልመጣ ነበር እንዲሁም እያለም ይናገር ጀመር። ሊገባ ሲል በሩን ትይዝበታለች። ምን ነው ግባ አትይኝም እንዴ? ከመምጣት በፊት ብደውልልኝ ጥሩ ነበር። በስልክ ኮ አትምጣ ማለት ኮ ይቀራል ኮ እያለ ይናገራል። ፊት ምን ሆኖ ነው? ያው ታውቂያለሽ አይደለ? ቅናት ያመጣው ቅጣት ደርሶብኝ ነው። እንዴት እዚህ ቁሜ ልናወራ ነው? ወደ ውስጥ ልግባ እንጂ እያለ ይልካል። ቤቴ እንግዳ ለማስባት አይሆንም፣ ተዘበረቅ አርቋል። እዚህ ጠብቀኝ፣ ልልበስና ውጭ እንወጣለን። አይ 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 ውጭ መታየት አልፈልግም። እባክሽ ፊቴን እያየሽው አይደለ? ውስጥ ገብቼ እንዳወራ ነው ፈልገው። ምንም ችግር የለውም እያለም ይናገር ጀመረ። ወዲያውኑ አይን አይኗን ያታል። እሺ ናገባ እያለች በሩን ትከፍትለታለች። ወዲያውኑ በሩ ይከፈትለታል። እሱም በሩን ትዘጋለች። ሲማይ ከዘጋችን በኋላ ገባ፣ ይቅርታ እንግዲህ ቤቱ እንዳለ ዝብርቅርቁ ይወጣ ነው እያለች ታወራለች። ካውያውን ታነሳለች። አይ አንቺ ምንም ችግር የለብሽም፣ እኔ ነኝ ጥፋተኛ ሳልናገር ነው የመጣሁት እያለች ያወራ ጀመር። በጣም ጠባብ ነው፣ ለእቃዎቹ በቂ የሆነ እቃ ማግኘት ከባድ ነው። ለአንቺ ከበቃሽ በቂ ነው እያለ ይናገራል። ይህንን ቤት ግዴታ ሆኖብኝ ነው የተከራዩት። ሁሉ ነገር በችኩላ ነው የሆነው። ሁሉ ነገር እንደዚሁ ትናገራለች። ወዲያውኑ ልታነሳ ስልክ ላግዝሽ እያለ እንደዚሁ ይቀበላታል። ስለዚህ እኔ በብዛት እዚህ የሚመጣው ለመተኛት ብቻ ነው፣ ሌላ ምንም አይደለም። ምንም ይሁን መጥበቡ መዘበራረቁ ምንም አይመስለኝም። ለዛ ነው የሚጠጣ ነገር ላምጣልኝ? ያለሽን አምጪ፣ ችግር የለም እያለም ይናገር ጀመር። ወዲያውኑ አንቺን ለማየት ብቻ ነው የመጣሁት የሚለው ቃል ግን ውስጧን ይከነክናታል። ግራ እየተጋባች ወዲያውኑ እሺ መጣው እንዴ እያለች ወዲያውኑ ወደ ውስጥ ትሄዳለች። እሱም ወዲያውኑ ሶፋውን ካየ በኋላ በእጁ ጠረግ ጠረግ አድርጎ መቀመጥ ይጀምራል። ባሪስ አቶ ሳሚ በሌላ በኩል ለምጫ ጉላ ሱሪ ሱሩ እንዴት አሰባችሁ? አይ የአይኑር ቤተሰብ ለማየት በመጨረሻም ካርዲክስ ጋር እንሄዳለን። እንዴ አያቴ ጋር እንሄዳለን? ካርዲክስ ሆነሽ? አባቴ ትንሽ አልሞታል፣ ለቀልበቱ መምጣት ስላልቻለ ሄደን ብናየው ብዬ ነው እያለች ተወረ ጨመር። ቀላል ያደርግላችሁ፣ ቀላል ያደርግላችሁ፣ ደስ ይለዋል ብዬ እርግጠኛ ነኝ። አይ እድሜ ነው እድሜ፣ በጊዜውም ይሻለዋል። እስካሁን አልተወልኳቸውም። እውነቱን ለመናገር በስልክ ነው እያወሯት የነበርኩት። በስተ መጨረሻም በሁሉ ነገር እየሄድልኛል ብዬ እያሰብኩ ነው ያለሁት እያለ ያወራል። በመስኮት ዞር ስትል ዜናብ እንደዚሁ ኬምር እየመጣች እንደሆነ ታያ ጀመር። ከእናተው ጋር ወዲያውኑ የኔ ስልክ ነው የሚጠራው እያለች ወዲያውኑ እንደዚሁ ካለችበት ትነሳለች። ቆይ ስልክ ይጠራል መሰለኝ እያለች ካለችበት ትነሳ ጀመር። ጉዚ ግራ ይጋባል።
ይህ ሁሉ ነገር ያደረገችው ግን እሷ ቀድማ መገኘቷ ለኬምሪ ለማሳየት ነው። በሌላ በኩል ባሪስ ደግሞ እንደዚህ መጠጡን እየጠጣ ነው ያለው። ሌላ ሚመቻች እውነቴን ለመናገር ቦታ አለብሽ። ይህ ሰፈር በሌላ መንገድ አትዩና፣ ግን ብቻዋን ለምትኖር ሴት ይሄ ጥሩ ቦታ አይደለም። አይዞ፣ አትጨነቅ፣ ራሴ መጠበቅ እችላለሁ። ደህና ቦታ፣ ስነ ስርዓት ያለው ሰፈር ነው ፈልግልሽ። ቆንጆ ቦታ ልከራይልሽ። አይ አያስፈልግም፣ ችግር የለውም፣ ባለኝ ህይወት ደስተኛ ነኝ እያለች ትናገር ጀመረ። የዚህን ክራይ እኮ እንዴት ነው ከፍሽ? እየሰራው እያለች ታወራለች። ምንድን ነው ምሰሪ እያለ ይጠይቃ ጀመረ። ብታውቅ ምን ይሰራል አልኳይ። አይ አንቺን በደንብ ማወቅ ፈልጌ ነው፣ ለዛ ነው የጓጓት። ምንም የሚያጓጓ ነገር የለም። ህይወቴ እንደዚሁ እንዳንተ በደስታ የተሞላ አይደለችም እኮ እንደኔ እኮ እንደኔ እያለ ይስቅ ጀመረ። በጣም ከትፍ ይላል። ኮዚ እውነቴን ነው የምልሽ፣ የባሰ አስደስትሽኝ እያለ ወደ ጎኗ መቀመጥ ይጀምራል። ትንሽ እሷም እራቅ ትላለች። ለምንድን ነው እዚህ ድረስ የመጣሁ ባህሪስ? ቆይ ስለ ናፈቅሽኝ ለማየት አንቺን እያለ ይናገር ጀመረ። ወዲያውኑ ከመቶ በላይ ሴቶች እኮ በአካባቢ አለልክም፣ ለምንድን ግን ነው የመረጥከኝ? እኔ አያያይ መቼም እንድትዋሸኝ አልፈልግም እያለች ትናገራለች። አንተም የፈለግከኝ በኩዚ ምክንያት ነው፣ ልክ እንደ ሌሎቹ ልክ እንደ ፍርሃት ልክ እንደ ሞሪ ሞሪ ሼፍኪ። በመጨረሻም ከዚህ በኋላ እኔ የማንም መጫወቻ ልሆን አልችልም። የማንም በራሴ መንቀሳቀስ ሰው ነው። ማንም ሰው በገንዘብም ሆነ በጉልበቱ እንዲገዛኝ አልፈቅድለትም። ባሪስ ተወኝ እያለች ትናገራለች። ወዲያውኑ ካለችበት ትነሳለች። ባሪስ እባክህ ከዚህ ቤት ውጣ፣ ከዚህ በላም እንዳትደውልልኝ እያለች ትናገር ጀመር። መጠጡን ይቀበላትና ካለበት ይነሳል። አይኗን አይታ ከልብሽ እንድቆይ ካልፈለግሽ እሄዳለሁ፣ ነገር ግን ናፍቀሽኝ ነበረ እያለም ይናገራታል። አይ ተው፣ እውነቱን ለመናገር እኔ የምላቸውን እያንዳንዱ ሰዎች አጥቻለሁ። ሁሉም ሰው እኔ የሚፈልገኝ ለጥቅማቸው ነው። በጣም በቂ የሆነ ስቃይ ማሳረፍ ያለው፣ ስለዚህ ድጋሚ አልፈቅድም። እንዲሄድ ከፈለግሽ እውነቱን ለመናገር እሄድልሻለሁ እያለም ወዲያውኑ አንገቷ ስር ገብቶ ይስማታል። ወዲያውኑም ጸጉሮቿን ይዳብሳታል፣ አይኗን ያያታል። ግን ናፍቀሽኝ ነበር። እሱ ብቻ እንድታገኙ የፈልገው ቤት ብቻዬን ነበርኩ፣ ላገኘሽ ስለፈለግኩ ነው እዚህ ድረስ የመጣሁት እያለም ይናገር ጀመር። በመጨረሻ ማይን ላይ ይተያያሉ። ወዲያውኑ ከንፈሯን ሊሰማት ሲል ፊቷን ተዞራለች። አንቺን ብቻ ነው ለማግኘት የፈለግኩት እያለም እየነገራት ወዲያውኑም እዛ ሁለቱም እርስ በርስ መሳሳም ይጀምራሉ። አብሮን ካደሩ በኋላ በደቂቃ በኋላ እንደዚሁ በደም ገብቼ ይላሉ። ይሄ ከራሴ ተሞክሮ ነው እያለ ይስቃል። ወዲያውኑ ከጨረሰችም በኋላ ወደ ትራሱ ከሄዳል፣ አይኗኗን ያታል። እሷም ታለች ከኩሲ ጋር እውነት ነው አትጻፋት ባሪስ ይቅረብ እያለች ትናገረው ጀመር። ባሪስን ይህን እንደሰማ ቀና ብሎ ማየት ይጀምራል። እያስፈራራሽ መሆኑ ነው እያለ ይነግረታል። አይ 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 እነ ምክር ነው የሚሆነውን ነገር ነው እየነገርኩህ ያለሁት እያለ ትናገር ጀመር። ለነገሩ ኩዚ እንዳንቺ የበለጠ የሚያውቅ ሰው የለም ነገር ግን ሁሉ ነገር እኮ በሂደት መሄድ ነው እያለም ይናገር ጀመር። አይኗኗም እየዞረ ማየት ይጀምራል። ወዲያውኑ ኩዚ የታሰረ ጊዜ ቆይ አንተ እስር ቤት ያስገባው ጊዜ ነው? አዎ፣ ግን ስለ እሱ ሲሆን ሌላ ነገር ነው ልነግርሽ የፈለግኩት። ፖስታ ደርሶኝ ነበረ፣ ውስጡ ማስፈራሪያ ኩዚ ላኮ ወይም ሌላ ሰው የላኮ መስሎኝ ነበረ። ግን ሳስበው በመጨረሻው አንተን የሚያስፈራሪያ ሰው ምንድን ነው የሚለው እያለ አይተው ምን እንደሚል ተው። እኔ መጀመሪያ ያሰብኩት ቡራክ ነበር፣ ነገር ግን በመጨረሻም ኩዚ ምን እንደላከልኝ ያወቅኩት ምክንያቱም እስር ቤት አስገብቼው ስለነበረ እኔን ለመበቀል አስቦ ነው እድሉን ለመጠቀም። የምሩነቱን ለመናገር ኩዚ ምንም አታውቀውም ማለት ነው። አንተ ኩዚ ምንም ነገር ተደባብቀ አያደርግም። ያስፈራራ ከፈለገ እውነቱን ነው ፊት ለፊት መጥቶ ያስፈራራል። ሌላ ሰው ወክሎ እንደዚህ እንዲያስፈራራ መቼ ማያደርግም ይመስልሻል? አዎ፣ ፍርሃትን የገደለ ኩዚ አይደለም። ቢገለው ኖሮ ይናገር ነበር፣ እንደ ጀብድ ያወራው ነበር። የሚኮራበት ነገር ማንም ሰው መዋሸት አይፈልግም። ማንም ሰው አይዋሽም ኩዚ። እውነቴን ምልክ ይታሰር ነበር ኩዚ አላረገውም እያላች ትናገር ጀመር። ኩዚ አይደለም እውነቴን ነው የምልህ፣ ግን አዎ በሱም ሊሆን ይችላል። ግን አሁን ሌላ ጉድህን ያንተን የሚያወጣ ሰው ካለ ለአንተ ጥሩ አይደለም። ምንም ነገር ምንም እንደዚህ ተጠብቆ ይሆንም ምንም አይነት ሚስጥር ተደብቆም እንደማይቀር ታውቃለህ። ስለዚህ አንተ ያረከውን ነገር ካለ ነገሩ ሳይከብድ በቀላሉ ፍታው እያለች ትናገር ጀመር። አይኑንም እያየችው ነው ያለችው። ወዲያውኑ አታሰብ ገባ እንዴ ምን ነው እያለች ትንክሮ ጀመር። አይ አይ ስለ እሷ አትጨነቂ፣ ችግር የለም እንዲሁ ገርሞኝ ነው። እኔ ነይ ነይ እያለም ያቅፋትና ደሰው አብረው ይተኙ ጀመር።
ጠረጴዛ ላይ ደግሞ ሁሉም ሰው ተሰብስቦ እየበሉ ነው ያሉት። አንድ ማንኪያ ለን ይበቃል እያለ ኩዝ ያወራል። ኬምሪ ታወጣና ታረግለታለች። እንካ፣ ለምንድን ነው ሰዓትን የምታውቀው? ዝም ብላ በላም እንዴ? እያለም አቶ ሳሚ ጉሊን ይናገረዋል። አይ በአኑ ሳትተኛ መድረስ ስለፈለግኩ ነው። ለዛ ነው ቢያንስ ያስኮን አጨርስም እንዴ? እያለች ትናገረዋለች። እሺ እሺ እያለም ይበላ ጀመር። ጠግቦ ነው የሚሆነው። እንግዲህ ስራ ፈልጋለሁ በቃ እኔም እያለች እንደዚሁ ማውራቷን ትቀጥላለች። በር መጮህ ይጀምራል። ሌላ የሚመጣ ሰው አለ እንዴ? የለም እያለች ዘራች። ቆይ እኔ ልከፍት። አይ አንተ ቁጭ በል እኔ ከፍተዋለሁ እያለ ወዲያውኑ ካለበት ይነሳ ጀመር። በፊት ግን ምን ነበር ስትሰሪ የነበረው? የመጀመሪያው ስራሽ ምንድን ነበር? እያለች እንደዚሁ ኬምሬን ተጠይቃታለች። ሁሉም ሰው በተሰበሰበበት ዜነብ የሆነ ካፌ ውስጥ ትሰሪ ነበር አይደለ? አስተናጋጅ ነበርሽ አይደለ? እያለች ታወራ ጀመር። አዎ ነበረች፣ እዛም እያለች ሰይቀታም ነበረች። የራሷን ስራ ሰርታ በላቧ ገንዘብ እስካመጣች ድረስ ይሄ ስኬት ነው። ስራው ምንም ይሁን ምንም የእኔ ልጅ ደግሞ በጣም ጎበዝ ናት። አዎ ማየ ልግነት ነው፣ በራሴ ጥረት እስካመጣት ጊዜ ይሄ ስኬት ነው። አዎ ትክክል ነሽ ብለሻል ኬምሬ፣ በዚያ አምናለሁ አያለ። እንደዚሁም የዜናብ አባት ያወራ ጀመር። እንኳን ደህና መጣ ብሯክ፣ ናግባ ናግባ እያለም እንደዚሁ አቶ ሳሚ ያስገባው ጀመር። አልበጠበትኩም ብዬ ተስፋ አረጋለሁ። እባክህ እንደሱ አታርግ ቡራክም፣ ናግባ ኮትን ልቀበለ እያለ ያሯለች። ለካስ ቡራክን ጋብዘሽ ሆና መምጣቱ በጣም ደስ ይላል። እውነቴ ነው የምልሽ እያለች ታወራ ጀመር። ትስቃለች እንደዚሁ ጉልተን ወዲያውኑ። በመጨረሻም ሁሉ ነገር እያየን ያለው እንዴት አምሻችሁ ደህና ናችሁ እያለ ያሯን። ጉዚ እንኳን ለቤት አበቃም። አመሰግናለሁ በቃ እና እዚህ ጋር ጉጫል እያለ እንደዚሁ ያስቀምጠው። ግብዣ ነገር እንደሆነ ስለተረዳው ጋበዘች መጣው እያለ ያር ጀመረ። ቆይ ሳህን ላምጣለት። አይ ትንሽ እኔ ያመጣለሁ እያለች ጌምሪ ካለችበት ትነሳ ጀመረ። ወደ ውስጥም ትገባለች። በሌላ በኩል ደግሞ እንደዚሁም ሻሁን እያፈሉ በመጨረሻም ከራት ከተነሱ በኋላ ጠረጴዛ ላይ ሁሉም ሰው ቁጭ ብሏል። ከራት በኋላ ሁላችንም ሻይ ማፍላት እንደማንችል ታውቂያለሽ እያለች ታወራለች። እንደዚሁ እርስ በርስ እየተጎነታተሉ ነው ያሉት። በሌላ በኩል ደግሞ ብራከኩ እዚህ ጋር ጠረጴዛ ላይ ቁጭ ብሎ እንደዚሁም እሱ እንደሆነ እርግጠኛ ነኝ። ባሪስ ናት፣ ሁሉ ነገር ያቀነባበረው እሱ ነው። እውነት ነው። ምን ማለት ነው? እንደዛ ከሆነ ለምንድን ነው አንተ ቅጣቱን ያልሰጠውም? እያለ ይጠይቀው ጀመር። ምንድን ነው የምጠብቀው? እያለ ይነግረው ጀመር። ወዲያውኑ እንደዚሁ ዜነብ ትወጣለች። እኔ ለሚስቴ ምን ነገር እንደማላደርግና እንደማልበቀል ተነገር ያለው እያለ ይናገራል ብራክ። ወዲያውኑ ይህን ሰምታ ዞር ትል ጀመረ። በመጨረሻ ኩዚ ይሄ ነገር ይገቦ ጀመሩ። የቀለበት ቀሚስሽን መርተሻል? እንዳይኖር ቆንጆ ልብስ አገኘሽ? እያሉ ወይዘሮ ኢብሮ ጉልተንና እንደዚሁ አይኑር ያወራሉ። አሁን አልመረጥኩም፣ ግን ቀለል ያለ ልብስ ማድረግ ይመስለኛል ብዙ የሚያካበድ። እኔ ፎቶውን አነሳሻለሁ እያለ ያወራል። እንደዚሁም በመጨረሻም ያወራ ጀመር የዜነብ አባት አቶ ሁሴን። በሌላ በኩል ደግሞ እኔ ደግሞ ጸጉርሽን ማንም ሰው እንዲነካ አልፈልግም፣ እኔ ራሴን ምስላለች እያለችም ትናገራለች። እኔ ደግሞ ልብሱን መምረጥ አልችልም፣ አደራ አደራ እንድመርጥ አታስገድጅኝ እያለ አቶ ሳሚም ያወራ ጀመር። ሻዩ ይቀርባል። ሰዓትን እያዩ ነበር፣ በጣም ውድ ይመስላል እያለ ይናገር ጀመር። እንደዚሁ ጎን እያየው ነው ያለውም ቆንጆ እያለ ይናገር ጀመር። ወንድሜ ኩዚ ማን ብሎ እንደሚጠራኝ ታውቃለህ? አላውቅም፣ ማን ነው እያለ ይጠራዋል። ገምት እያለ ይናገረው ጀመር። በጣም ግራ እየተጋባ ነው ያለው። ጉኒ እየከበረውም ስለሆነ ካለበት ይነሳል። ምንድን ነው ለምንድን የተናደድከው? እያለ ቶቶቶ አንተ ልጅ ተወኝ ተወኝ እያለ ይልከዋል። ሲኮስ ሲኮስ ውስጥ ግባ ይርቅትል እያለ ይናገረው ጀመር። ወዲያውኑ ዞር ማለት ይጀምራል። ጉኒ ወደ ውስጥ ይገባል። ኬምሪ ወዲያውኑ እንደዚሁ እያናገረችው ነው ያለችው። እባክህ የኩዚ መንገድ ውስጥ አትግባ፣ ልልምን በፈጣሪ እባክህ ተው እያለች ነግሯለች። በመጨረሻም ለእሱ ጠበቃ ምቆሚቁ እኔ ማለት የምፈልገውን እያንዳንዱ ነገር ብያለሁ። ይሄ እኮ የራሱ ውሳኔ ነው፣ እኔ አይደለም። መጨረሻው ራሱ እንደፈለገው ነው የሚሆነው እያለ የነገረችው ነው። ሲያወሩ ሁለቱ ኩዚ በመጨረሻም ራቅ ብሎ ሁሉ ነገር ያዳምጣል። ቀጥም ብሎ ወዲያውኑ ወደ ውስጥ መግባት ይጀምራል። እጇን ታነሳና ትለቃለች። እንደዚሁ ኬምሪ ወዲያውኑ ኩዚ እያለም ቀጥም ብሎ መምጣት ይጀምራል። ኬምሪ ፊቷን እንደዚሁ ጥሏለች። ተናግረሽ እንዴ አስቀየመሽ? አይ እንዲሁ እያወራን ነበረ፣ ሌላ ምንም አይደለም እያለች ትመልስለች ጀመር። ኩዚ ቀና ብሎ ሁሉ ነገር ማገናዘብ ይችላል። ሁሉ ነገር ማየት ይጀምራል። የሆነ ነገር እያሴሩ እንደሆነ ይረዳ ጀመር። ደስ የሚል ጊዜ ካሳለፉም በኋላ በመጨረሻም ደህና ደሩ፣ በቃ ደህና ደሪ እያለ እንደዚሁ ሰላም መባባል ይጀምራሉ። ደህና ደሩ እያለ ኩዚም ሰላም ይላል። በቃ ደህና ደሩ፣ እኔም አመሰግናለሁ እያለ እንደዚሁ ሰላም ይባባላሉ። በሌላ በኩል ኬምሬ ደግሞ እንደዚሁ ቻው ኩዚ እያለች ቁንጭን ስማ ወዲያውኑ ኬምሬ በመጨረሻም ትሰናበተው ጀመረ። ሁሉ ነገር እና እሱና ዲሜት መርማሪ ስለሆኑ ነው በቃ ሁሉ ነገር የተፈጠረው እያለ ያወራ ጀመር። ቻው ወይዘሮ
ውስጥ ግባ ኩዚ ይበርድሃል እያለች ታወራ ጀመር። ቻው እያለ በእጁ ሰላም እያለ ቻው ይላት ጀመረ። ኩዚም ወደ ውስጥ ከገባ በኋላ ቆይ ምንድን ነው የምታወራው እያለ ይናገረዋል። ጉኒ ተው ጸብ እንዳፈጥር እያለ ይናገረዋል። አታስብ፣ ስለ ኩዚ አትጨነቅ። ምንድን ነው የሚያንጫጫ አባዬ? በቃ ቀለበቱ ላይ እንገናኛለን፣ እያወራ እኮ ነው። ምንድን ነው ችግር እያለ ይናገረው ጀመረ። ምን እንደሚፈጠር ወደፊት እናያለን። እናንተ ልጆች፣ ልጁ ተኝቷል። እባካችሁ አንጋትን እንድሰብርላት አድርገኝ እያለ ይዘትበታል። ቆይ እናንተ እሷ ፊት ካላዋረዳችሁኝ፣ ቆይ ስራችሁን ማግኘት አችሉም አደለ? ይከፋችኋል አደለ? ወይ ፈጣሪ፣ ወይ ፈጣሪ እያለ ያወራ ጀመር አቶ ሳሚ። ስማ ስማ እያለ ይከትለዋል። በዚህ አካሄድ እውነትን ለመናገር ደህና አድርጌ እቀጠቅጣለሁ፣ እሺ እቀጠቅጣለሁ እያለ ይናገረዋል። እባክ በሩን ዝጋው፣ እባክ በሩን ዝጋው እያለ ይናገረዋል አቶ ሳሚ። ወዲያውኑ እንደዚሁ በሩን ዘግቶ ቀጥ ብሎ መሄድ ይጀምራል። በሌላ በኩል ደግሞ እንደዚሁ አብሮ ያደሩት ፓሪስ በመጨረሻም ኮቱና ልብሶቹን እያደረገ ነው ያለው። ሲማ ያልጋለውን ያለችው ወዲያውኑ ካለችበት ትነቃለች። በቃ ልትሄድ ነው? አዎ እንገናኛለን፣ ቻው እያለ ከንፈሯን ግጥም አድርጎ መጥምጦ ስሞም ወዲያውኑ መውጣት ይጀምራል። እሷ በሀሳብ ትዋጣለች። የሆነ ነገር እንዳለ ይገባ ጀመር። በፍቅርም ሳትወቃቀርም ከንፈሯቸውን አስሬ መነካከቷን ትቀጥላለች። እዛውም ወደ አልጓ ተመልሳ ትተኛለች። በሌላ በኩል ኩዚ ደግሞ አልጓ ላይ ቁጭ ብሎ ወቱ ውስጥ እየሄደን ያለው በመጨረሻም ቀለበት ጉኒ ሲያደርግ እንደዚሁ ከኬምሪ ጋር ሽማግሌ ሆኖ ከአባቱ ጋር ሄደው ነገር እያንዳንዱ ነገር ትዝ ይለው ጀመር። ሁን ሲተቃቀፉ በቃ የገባህልኝ ቃል አደራ እንዳረሳሽ ልጄን እንዳትጎዳት ያለችው ጉልተን እያንዳንዱ ነገር በመጨረሻም ኩዚ እንደዚሁ ቁጭ ብሎ ሰው አልጋው ላይ ያስተዋስ ጀመር። ጉኒሉ በሌላ በኩል ደግሞ እንደዚሁ ከባኑ ጋር ሆኗል። ስልኩን ግን እሷ ተኝታ እየጎረጎረን ያለው በመጨረሻ መልእክት እንደዚሁ መላላክ ይጀምራል ለሚላ። ሚላ በሌላ በኩል አልጋ ላይ ቁጭ ብላ ወዲያውኑ መልእክቱ ይገባላታል። በሀሳብ ትወጣለች። በጣም ይቅርታ አድርጊልኝ ውዴ፣ በጣም ይቅርታ ልደርስ አልቻልኩም እያለም የላክላትን መልእክት ታነባለች። በቅናት ግን እያበደች ነው ያለችው። በሌላ በኩል ደግሞ እንደዚሁ አቶ ሳሚ በስልክ እያወራ ነው አልጋ ላይ ሆኖ። እኔ በጣም ወድጃችኋለሁ፣ በጣም ደስ የሚል ጊዜ ነው ያሳልፍ ነው አደለ እያለም ይጀናጀናሉ። እንደዚሁ ደግሞ ወይዘሮ አንዳን እያለቀሰች ነው ያለችው። ምክንያቱም በመጨረሻም ሳታውቀው እንደዚሁ በአሁኑ ጸጉሯን በመቀስ ቆርጣታለች። በጣም ስቅስቅ ብላ እያለቀሰች ወዲያውኑ ነገሮችን ለማስተካከል ትሞክራለች። በመጨረሻም ደግሞ ጠዋት ላይ ንጋጋት ላይ በሩን አንኳኩቶ ጉኒ ወደ ውስጥ ይገባል። ሻሽ አድርጋለች። ወዲያውኑ ምን ሆነሻል ማየ፣ ምን ተፈጠረ? በአሁኑ ነግራኛለች። አውቄዋለሁ። እስቲ ግን ልየው፣ ጸጉር ቤት ሂጅ፣ በደንብ አስተካክዬ እሄዳለሁ። እስቲ ልየው፣ እስቲ ልማየት ስለምፈልግ ነው። ተው ተው ተው፣ አይ አይ፣ እንዲህ መሆኝ መየት አልፈልግም፣ እባክህ ተወኝ እያለች ትናገር ጀመር። እሺ እሺ፣ የትኛው ጸጉር ቤት ነው የምትሄጁ? ቆይ እያለ ይጠይቃታል። በአሁኑ ስለከፋት የራሷን ጸጉረኝ የምሰራትን ነው የምጠራለኝ። እባክህ እባክህ፣ ትንሽ ቆይቼ ሂጄ እረሰረዋለሁ። እነሱ የሆነ ነገር አድርገው ያሰምሩታል። እውነም ለመናገር ግን ያን ያህል አያስጠላም፣ ማለቴ ለተወሰነ ጊዜ ነው። ትንሽ አሳጥሬ ፈልግ ነበር መቆረጥ፣ ግን አባት አይፈቅድልኝም ነበር። ይህን ራሱ ይከለክልብኝ ነበር። እሺ ገባኝ፣ ችግር የለም። በቃ ማታ ምን አረግ? አምሸ መጣ፣ ምንም አዲስ ነገር የለም። እራት በላውና በቃ ወደ ቤት መጣው። አይ አይ አይ፣ መጨረሻ የደረስኩት እራት ካለቀ በኋላ ነው። መቼስ እራት ያለቀው እውነቱን ለመናገር ብዙ ነገር ከተደረገ በኋላ ነው። ያው ነገሩ ይገባኛል፣ የተፈጠረው ነገር። ቆይ አለው የቻይና ሳህኔን ተጠቀመችው እንዴ እያለ ይነግሯት። አይማ ምንም አልተጠቀመችም፣ እሱ ያንቺ ነው እያለች ይናገራት ጀመር። ጸጉሯን ለመንካት ይሞክራል። በሬን ጓጓና እንደዚሁ መግባት ይቻላል፣ ነግቢ ነግቢ እያለች ባኑን ትነግራታለች። ባኑን ትገባለች። ወዲያውኑ ወደ እነሱ ጋርም ትጠጋለች። በጣም አስጠላ እንዴ? አይ በጭራሽ በጭራሽ፣ ምንም አላስጠላኝም። ልጉንም እየነገርኩት ነበር፣ ጸጉርን በአጭሩ እንደምቆረጥ እየነገርኩት ስለነበረ ነው። በቃ የህጻናት ፋውንዴሽናችን ጋር ልንሄድ ነው። ትፈልግኛለሽ? አብሬያችሁ ልምጣ? አይ አይ አይ፣ አንቺ እዚህ ጸጉርሽን ተሰሪ፣ አንዷን ከኛ ጋር ትመጣለች። እሺ በቃ ከሳምንት በኋላ ለመጀመሪያ ጊዜ ወደ ውጭ ልወጣ ነው። በጣም ደስ ብሎኛል። እባክሽ እየተነቀሽን ራሽን ብዙ እንዳታደክሚ፣ አትጨነቂም። አሁን በጣም ብዙ አቅም አለኝ እያለች ታወራ ጀመር። እንሂድ እንሂድ የኔ ፍቅር እያለች ተያያዝና መውጣት ትጀምር ጀመር። ይህን ደግሞ ለዱቄት ሻጩ ሽጠው እያለ አቶ ሳሚ ለኩዚ ነግሮ ጀመር። በመጨረሻም ከዛ በኋላ ምንድን ነው የምናደርገው? ከዛ በኋላ ሄደን ውዝፍ የሆነውን ቀረጣችንን ቁረጥ እያለ ይናገሩ ጀመር። ከባክ ገንዘቡን ማስተላለፍ አንችልም እንዴ? ያለፈ ክፍያ ስለሆነ ሄደን መክፈል አለብን እያለ ነግረዋል። አውቶቢስ መቆማ ጋር ላደርስህ ና እያለ ይናግረዋል። እሺ
ወደ መኪናው ሊገባ ሲል አንድ ሞተረኛ ወዲያውኑ የያዘውን ወረቀት ይቀበለው ጀመር። አንተ ማነ? ቁም እያለ ከጀርባ ይከተሏል። ኩዚ ሮጣ አቶ ሳሚ በመኪና ለመከተል ይሞክራል። ቁም ብያለሁ፣ ቁም እያለ ይናገር ጀመር። በመጨረሻም አርቆ ከሄደ በኋላ ሞተሩን እንደዚሁ ማቆም ይጀምራል። ሞተሩን ወዲያውኑ ካቆመ በኋላ ፊት ለፊቱ ቆማ፣ ምና ሮጠ ሞተር ልትይዝ ነው እንዴ? እያለች ትናገር ጀመር። ግራ እየተጋባ አይናኗን ያያት ጀመር። ወደ ኢትዮጵያ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህን ተመስል ነበር። በቀጣይ ምን ይፈጠር? ኩዚ በመጨረሻ ይህን ሲያይ ምን ሊፈጠር ይችላል? እንደዚሁ ፎቶውን ያገኘችው እሷ እንደሆነና ባሪስ እንደዚሁ የቡራክ መኪና ሲፈታ ፎቶ እሷ ጋር እንዳለ ለኩዚ ልነግረው ትችላለች ወይ? ኩዚ ይህን ሲሰማ ምን ሊፈጠር ይችላል? በሌላ በኩልስ እንደዚሁ የዜናብና የቴምሬ ነገር ድብድቡ እንዴት ነው የሚቀጥለው? በሌላ በኩል ጉኒ እንዴት ነው ሜልዳ ጋ የሆነ ለ ባኑ እየማገጠባት እንደሆነ የምትሰማ የምችልበት መንገድ ሊፈጠር ይችላል ወይ? ሲማይ ጋር እንደዚህ ጠጋ ጠጋ ያለ ያለው ባሪስ በምን ምክንያት ነው? ምንስ ፈልጎ ነው የሚሉትና ሌሎችም በርካታ የሆኑትን ቴንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናል ሰብስክራይብ፣ ቪዲዮን ደግሞ እስኮን ላይክ ካደረጋችሁ ደሆን ላይክ ካደረጋችሁ እንድጨርሱ በትህትና እየጠየኳችሁ ኒኮዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።